አልሰማሽም? ስልክ አይደል እንደ አንቺን ትንሽ እያለች ትጫወትብኛለች ላይ ከዛ ተናዳ ሰብራ ሰጠች። ወላሂ አዲስ እኮ ነው ወላሂ ሀያትዬ። ማይክሮፎን ደግሞ በቃ እንጃ እኔ ምን እንደብዬ እንደማወራሽ እኔ አላውቅም። ብቻ አንቺ ማታልቅሽ ማልቀስ ጥሩ አይደለም። በሽታ ላይ ትወርቂያለሽ። እኔ አላለቅሽም በነገራችን ላይ ማለት ነው ወላሂ ብሬን ብትወስድብኝ ሸላ ባህር አቀበል እያልኩኝ አላሉ እንጂ አታልቅሽ። ሰው ሀገር አሁን ለፍተሽ ለፍተሽ ባዶሽን ስቀሪ ትቀወያለሽ። ሌላ ነገር የለውም። ብቻ ላ ትግስት ስጠን፣ አላ ሰብር ስጠን፣ ወላሂ አላ ትግስት ስጠን እና ልናደድም ኢንሻአላህ። አይዞሽ፣ ምንም ከጊዜ በኋላ ወላሂ መሄድ አይቀርም ማለት ሀያት። እኔ እንጃ እንደዚህ ግን የዝም ብላ በሆነ ባልሆነ ቀን ሳይሰበር በቃ ብራምጡ ይህን ልጆች እኮ የሚጠፉት ወጥቶ አይደለም። ካሁን በፊት ነግሬሻለሁ፣ ሁለት ሰራተኛ ጠፍቷል። አስር ሰራተኛ መቶ አልፈልግም ብለው ሂደዋል። አላስረዳቸው ማለት ነው። እኔን በቃ ተነገ ከዛሬ ትስተካከላለች የሚል አለ በውስጥ ያለ ሚስተካከላል ሚስተካከላል ብለሽ የምታምንበት ነገር የምቀብጥበት ነገር እንደዛ ምስል ነበር። ግን ባህሪ አይለቅም እና ኮንትራቴን ስጨርስ ላይ ሀገሬ ነው የምገባው ማለት ነው። ሌላ ቦታ ሆን እንደምታውቂው ስራ የለም። ላይ ሀገሬ ይገባል እንሻአላ። እንደዚህ ኮኛ ከሷ ጋር ቀጠል ሞላይ ዝም ብላ በሆነ ባልሆነ ብር አምጡ የምትል ጎበዝ እና ይህ አይደለም። ከአሁን በፊትም ሀያት እየቆርጣብኛለች ላይ የአንድ ወር ደሞዝ ይዛብኛለ ወስዳብኛለች። ልብስ አላቃጠል ልብስ አቃጠልሽ ብላ ማለት ነው። ይ በእኔ ላይ እየደረሰ ግፍማ በማንም አይደረስ ወላሂ። አላህ ብቻ ትዕግስቱን ሲጠኝ ብር ዛሬ ብታጭ ነገ ታገኛለሽ። ጉልበትሽንም ችግር የለውም አፈር ይበጠዋል። ግን ዋናው ቅንጭላሽን ካጣሽ አሜሮሽ ከተበላሽ እሱ ነገር አታገኝም። ማለ ኢማን ይስጠኝ ደግሞ የሚገርምሽ። አሰላሙ አሌይኩም ወረሕመቱላሂ ወበረካቱ። ሐባይብ ገልቢ እንዴት ናቸው? ሰላም ብያለሁ። ዛሬ እንግዲህ ደስ የሚል መረጃ አይደለም ይዤላችሁ የመጣሁት፣ ከልብ አዝናለሁ። አንዲት እህታችን በውስጥ መስመር መታ አቡ አሚራ ጓደኛዬን እኮ ዱባይ ላይ ገደሉብኝ አለች። ደነገጥኩና ምንድን ነው እንደው ይሄ ከባድ ስለሆነ እኔ በዋትሳፕ አናግሬ ብዬ የስልክ ቁጥሬ ልኬላት በውስጥ መስመር መጣች። ጓደኛዬን አሰሪዎቿ ገደሏትኝ፣ አሰሪዎቿ ደግሞ ራሷን አጠፋች ብለው ወደ ኢትዮጵያ ለመላክ ኤምባሲ ጋር ፕሮሰስ ጀምረዋል አሉ ሬሳዋን እና እህታችን ራሷን የማታጠፋ እንደሆነች ጠንካራ እንደሆነች ግን በድምፅ ደግሞ መልእክት ልካልን እንደነበረ አሰሪዎቿ ጋር ችግር እንደነበረባት የድምፅ ሪከርድ ልካልናለች እና እሱን አድምጠህ እስኪ የራስህን ሀሳብ ስጥ አሉ። እህታችን ከመሞቷ በፊት የላከችላቸውን ድምፅ ወደ እኔ ላኩትና አዳመጥኩት። ያው ቪዲዮውን ድምፁን ከማሰማችሁ እኔ ልንገራችሁና ድምፁን ወደ ኋላ ላይ ይመለስበታለሁ። አሰሪዎቿ ጋር ችግር እንዳለባትኝ እንደሚጣሉ ብዙውን ጊዜ ከፍተኛ የሆነ ችግር እንደደረሱ ስልኳን እንደሰበሩባት የተለያዩ አይነት ችግሮች እንደሚያደርሱባት ከድምፁ ማስረጃ ለመረዳት ችያለሁኝ። ግን ይህንን ችግሬን ለእናንተ ነው የነገርኩትኝ። እባካችሁ ለእናቴ እንዳትነግሯት። እናቴ በጣም ደንጋጣ ናት፣ አቅም የላትም፣ አትችልም፣ ትሰጋለች እና እባካችሁ ነገሩ እስከሚስተካከል ለማንም እንዳትናገሩ ብላለች እህታችን። ነፍሷን ይማረው። በዚህ አጋጣሚ ለእሱ አላህ እንዲምራት እመኛለሁ። ለመላው ቤተሰቡ መጽናናትን እመኛለሁ። አንድ ነገር ማስተላለፍ የምፈልገው ይህንን ቪዲዮ ሼር እንድታደርጉልኝ የምፈልገው በመጀመሪያ ደረጃ ለዱባይ ኤምባሲ ነው። በመቀጠል እዛ አካባቢ ላሉ የቆንስላ ጽህፈት ቤቶች ነው። በመቀጠል ደግሞ ዱባይና በአካባቢው የምትገኙ ጠንካራ የሆናችሁ የእህታችን ደም በከንቱ መቅረት የለባትም ለምትሉ ኢትዮጵያውያኖች ነው ይህን የምታስተላልፉልኝ። የእህታችን ሬሳ ፕሮሰሱ አልቆ ወደ ኢትዮጵያ ከገባች ነገሩ ተደባብሶ ይቀራል። ራሷን አጠፋችም ተገላም ይሁን የሚጠራው ስትመረመር ነው። ሳትመረመር ወደ ሀገር መግባት የለባትም። ከቻላችሁ ፕሮሰሱ ሳይጨረስ በፊት እህታችን ሬሳዋ እንዲመረመር አድርጉ። የእህታችን ደም በከንቱ እንዲቀር ሁላችሁም እንዳታደርጉ አደራላለሁ። ይህንን ቪዲዮ በቻላችሁት መጠን ከፍ ላለ ቦታ እንዲደርስ ሼር አድርጉልኝ። ምክንያቱም እህታችን ራሷን የምታጠፋ ልጅ እንዳልሆነች ከድምፅ ማስረጃው ይለያል። በተቻላችሁ መጠን ተባበሩኝ። የድምፅ ማስረጃውን የፎቶዋንና የተለያዩ መረጃዎችን የምትፈልጉ ካላችሁ በውስጥ መስመር አናግሩ። እባካችሁ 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 የአንዲት ኢትዮጵያዊት ደም ከንቱ ሆኖ ከቀረ በእርግጠኝነት የምነግራችሁ
ዱባይ ያለን ኢትዮጵያኖች ሁላችሁም ሞታችኋል ብዬ ነው የማስበው። ከድንገተኛ አደጋ ላይ ተጠብቀን አላህ ይጠብቃችኋል። መረጃ የምትፈልጉ በውስጣና ደረኩት ገባሽ አይደለ? ሰላምን ግን ስለጠነከርኩ ግዴታ መጠንከር ስላለብኝ እሱን ለሀገሩ አፈር ማብቃት ስላለብኝ ነው። እናንቺ ጠንክርሽ እንሻላ፣ ሁላችንም ደግሞ ከጎንሽ ነው ያለ ነው፣ እየሰራን ነው። ከዚህም በላይ መስራት አለብን። ሁላችንም የተቻለንን አድርገን ለሀገሩ አፈር እናበቀዋለን። እንኳን ሁለት ወር ሙሉ ሁለት ቀን ከባድ ነው። አስክሬን ትላጃ ውስጥ አስቀምጠን እኛ የምንጨፍር እኛ ሌላ ነገር የምናደርግ ወላሂ ራሳችንን እንቆጥ ሁላችንም። እኔ ዛሬ ይህ ነገር ስለደረሰብኝ አንተ አማካሪ ሁኝ አይደለም ግን በቃ ነገሮች አስተምራሉ ለሁሉም ነገር። እና ገኒዬ መጠንከር አለብሽ። በሰው ሀገር አውቃለሁ ከባድ ነው፣ ስሜቱን በደንብ ነው የምረዳሽ ከምንም በላይ ማለት ነው። እና አይዞሽ እንዲዋ አይዞሽ። እንደዚህ አይነት ነገር ደግሞ ሲደርስብሽ ማለት ነው ማልቀስ አይደለም ጉልበት የሚሆንሽ፣ ጉልበት የሚሆንሽ በርትተሽ ታጥቀሽ ችግርሽን መጋፈጥ ብቻ ነው እንጂ እዚህ ጋር አንድ ሚዲያ ላይ እንኳን ስልሽ መጀመሪያ እንደዚህ ሚዲያ ላይ ግን እዚህ ጋር ሰው የሚረዳሽ ሚዲያ ላይ ግዴታ ታዋቂ መሆን አለብሽ ወይ እኔ ወይ እሱ። እውነት እኔ መጀመሪያ ጊዜም ደስ ተናግረን ነበር፣ ግን አንድ ሰው የሚረዳን የለም ነበር ማለት ነው ወቅቱ። ሶሻል ሚዲያ ልክ ነሽ፣ ላወቀው ሰው ቶሎ ይደርሳል። በእርግጥ ይህ ግልጽ ነው፣ ገብቶሻል አይደል? አንደኛ ሶሻል ሚዲያ ያላወቀው ሰው ሊበላል ነው ይሄ ውሸቱን ነው። አሁን እኔ አንዲት ልጅ በጣም እያለቀሰችብኝ ነው፣ እናቴን እርዱልኝ ብላ እሪ እያለች ነው። ግን እኔ እንዴት አምናታለሁ? ሰኢድ ላይ እየደወለች እሪ እንዴት ብለን ነው የምናምናት? አሁን ያችል ምን አይነት መረጃ እንደዚህ አይነት ነገር ስላለ ነው ሶሻል ሚዲያ ላይ እየታወቀ እና አልታወቀ ልዩነቱ ማለት ነው። እና አሁን ደግሞ አልሐምዱሊላ ሰኢድም በጣም እየሰራ ነው፣ ሁላችንም እንሰራለን። ከዚህ በላይ እንሻላ በጣም ቀላል ብር ነው ወላሂ። እኛ ብር ራሱ ወደ ማሜ አሁን እናስገባለን የሚሉት ወደ እሱ እንዳስገቡ እያደረግን ነው፣ ወደ ጌታቸው ማለት ነው። ምክንያቱም ማሜ ሀገሩ ስለገባ ብሩ ስለተሟላለን ወደ ጌታቸው የእሱን አስክሬን ለማንሻ ወደ እሱ አስገቡልን እያን እየተናገርን ነው። ካርድ ምንም እንልካለን ለሚሉ ልጆች እናቴ ዋይዞሽ፣ መጠንከር ነው፣ ማልቀስ የለብሽም። እኔ እንደነገርኩሽ ጉልበትሽን ጠንከር ብለሽ ችግሮችሽን ከወንድሞችሽ ከጎን ወንድሞችሽ እህቶችሽ ከጎንሽ አሉ፣ ብዙ እህቶች አሉ የሚረዱሽ፣ ደጋግ እህቶች አሉ፣ ደጋግ ወንድሞች አሉ ይረዱሻል። ጠንከር ብለሽ ችግርሽን ወንድምሽን ወንድሜ ነው ወንድሜ ወንድሜ ነው ማሜ ወንድሜ ነው ወንድሜ። እንዴት ብዬ ልንገራችሁ? ሰው መዋለድ ብቻ አይደለም እኮ ይና መዋለድ ብቻ ቋንቋ። እኔ ማሜን ማለት ነው ወረብልን የምላቸው ዛሬ እሱ በህይወት የለም አይደለ? ለእናቴ ልጅ ደውዬ የማላወራውን ለእሱ የማላማክረውን ነው ማሜ ጋር የምናወራው። ማሚ ሁላችንም እዚህ ስደት ላይ ያለ ነው፣ በቃ እህት ወንድሞች ነን። ስለዚህ እዚህ ጋር ዘር ሃይማኖት ምናምን መከፋፈል የለብንም። ሁላችንም እዚህ ጋር እናት ወይም አባት የለንም እዚህ አጠገባችን ማለት ነው። እኛ አስበሳችን ታተሳሰብ ሀገር ገብቷል ሀዩ። እና እኔ እንዴት ብዬ ልንገራችሁ? በቃ እስኪ ሰውንሁን ሰው ሰውነት ይቅደም። በቃ ምንንም አናስቀድም፣ ሰውነት ሰብአዊነት ይቅደም። ዘርን ከመቁረጥ ከመቁጠር ለሞተ ሰው ዘርን ከመቁጠር ማለት ነው። ያ ሰው ለሀገሩ እንድናበቃው። ስደት ላይ ማን አለን እኛ? እኔ ሜሪን ካላገዝኳት፣ ሜሪ ከኔ ጎን ካልቆመች፣ እኔ ዛሬ በሰራሁት ስንት ሰው ነው በውስጥ እየመጣ ስድብ። አረ እንደሆነ እንጃ። አረ ወላሂ ለካ እኔም እንደዛ ነበርኩ፣ የምዛ መንገድ ላይ ነበርኩ። ነገሮች አንዳንዴ አይታዩንም፣ ስህተት ላይ ስንሆን በተለይ አይታዩም። ወላሂ ነው የምላችሁ። ስለዚህ በቃ እኔ እናንተን ለመከር እናንተን የሆነ ነገር ልል አይደለም፣ ግን እናት ፎ መልሽልኝ ውዴ። እሺ ነገሮች አንዳንዴ ገነት ገነት ማለት ነው ከይቺ ከላይ የምትዋት ገነት ወንድሟ ሞቷል። ወንድሟ ከሶስት ወር ሆኖታል ጅዳ ከሞታ ማለት ትላጃ ውስጥ ላለ እስካሁን ድረስ የማሜን ግሩፕ ወደዚህኛው ልጅ ግሩፕ አድርገነዋል። ጌታቸው አስጨናቂ ይባላል። ይህንን ወንድማችንን ከዚህ ከትላጃ ውስጥ አውጥተን ለሀገሩ አፈር እናብቀው። 18,000 ሪያል በሳውዲ አረቢያ ተጠይቋል። ሊንኩ ከሰይዶ ረባቦ ፕሮፋይል ስር አለላችሁ። ስለዚህ ወደዛ ግሩፕ ተቀላቅላችሁ የተቻላችሁን አድርጉልን። እህቱ ናት ይቺ፣ ኩዌት ነው ያለችው። እሱ ደግሞ ሳውዲ አረቢያ ነው የሞተው ማለት ነው። ስለዚህ እርስ በራሳችን ተጋግዘን ዘርን ማንነትን ምንም ሳንጠይቅ
እስኪ ለሞቱት ወገኖቻችን እንቁም፣ እንድረስላቸው። እኛ በህይወት እኮ አለን። እኛ እየበላን፣ እኛ እየጠጣን፣ እኛ እየተኛ ነው ያለ ነው። የሞቱትን ደግሞ ቦታቸውን እናስይዛቸው ነው የምንላችሁ። እርጇት። በቃ እያሳ አታሳዝናችሁም? ወላ አታሳዝናችሁም? ወንድሟ ሞቶባት ከባድ። አሁን እኔ ልገርሽ ሜሪ፣ እንትን እናቴ ራሱ ማለት ነው እንደዚህ በሱ ሁለት ወር ምናምን ሶስተኛ ወር ይዞታል እና ስልክ ምናምን አግኝተው አታውቅም እና እህት አለችኝ እዛ ኢትዮጵያ እሷ ናት የቆየ ሪከርድ እያሰማቻት ደህና ነው የምትላት ማለት ነው። እና እናታችን አሁን ሆስፒታል ላይ ያለች ታማ ማለት ነው። ወላሂ በጣም ከባድ ነው። እኔ እንጃ በዛ አይነት ነገር እንደው አያድርስባቸው። ወላሂ ሀዘን ከማንም ቤት አይግባ። ሀዘን በጣም መጥፎ ነው። በጣም ቅስም ተባብሮ በቃ በጣም ከባድ ነው። ህይወት አስጠልቷችሁ በአንድ ኩርትም አድርጎ ነው የሚያስቀምጠው። ሀዘን በጣም ከባድ ነገር ነው። በተለይ በሰው ሀገር እህቶቼ ወላሂ ነው የምላችሁ። በቃ እንተዛዘን። ሃይማኖትንም አኔ ማንነትንም አኔ ሞት ከሆነ እንተዛዘን፣ ህመም ከሆነ እንተዛዘን። እንደው ሌላው ቢቀር ማለት ነው። አዩ በጣም ያሳዝናል። እግዚአብሔርን እኔ ወንድሜ የእናቴ ልጅ አንድ ነው እና መተኪያ አንቺ ደግሞ ይታዝንበኝ ኢትዮጵያ ሞቶብኝ እግዚአብሔርን እኔ ነኝ የማውቀው የልብ ስብራቴን። ግን ደግሞ ተመስገን አልኩኝ። ምክንያቱም ስደት ላይ አይደለም የሚሞተው ወንድሜ በሀገሩ ላይ ነው። ደግሞ እዚህ ስደት ላይ ያሉትን ነገር ሳስበው በጣም ነው የኛ ነገር። እግዚአብሔር እንደዛ አይነት ነገር እኔ አትጻፊልኝ ሀላስ ስለ ዘር ስለምን ሀላስ አትጻፉልኝ። እኔ በቃኝ፣ አትጻፉልኝ። እኔ ቤት እየመጣችሁ ምንም አይነት ነገር ልጽ አትኮምቱ። እኔ ጨርሻለሁ፣ በቃ ተውኝ። ምንም ይሄ ስሜታዊነት አይደለም። አሁን አንድ ሰው አንቺ ደውለሽ አሁን ጠይቀሻል። ምን በቃ ሌላ ብዙ ነገር አታስወሪኝ፣ ተውኝ። አይዞሽ፣ ማልቀስ የለብሽም። እናትሽን አጠናክረሽ ወንድምሽ ወደ አፈር ወደ ኢትዮጵያ ለሀገሩ አፈር ታበቃው። ያው ጎበዝ ነሽ፣ ገብቶሻል። ጎበዝ መሆን አለብሽ። ይህን ነገር ብቻሽን አይደለሽም፣ ብዙ እህቶች ከጎንሽ ናቸው። ብዙ እህቶች አይዞሽ። ገኒ፣ ስደት ላይ ያለ ሰው ጉዳቱን ያውቀዋል። ስደት ላይ ያለ ሰው መቼም አይጨክንብሽም። አብሽር፣ ማልቀስ የለብሽም። ታለቀሰሽ ትጎጃለሽ፣ አንቺም በሽተኛ ትሆኛለሽ። የወንድምሽን አላማ ሳታስተካክይ አንቺም እንትን ትያለሽ። ስለዚህ ጎበዝ መሆን አለብሽ። በጣም ከባድ ነው። ሰውን እንደዚ አርጉልኝ፣ ሚዲያ ላይ እንደዚ ወጥቼ ስለ አይሆንልኝ ማእንጃ ሚዲያ ላይ ወጥቼ ልቢ ምናምን ማለትም አልወድም። ሰው ደግሞ እንጃ እንትን አይለኝም ማለት ነው። ምክንያቱም ሰው የሚረዳውም አለ የማይረዳውም አለ። እኔ እንጃ። የአሁኑ ግን በጣም ጨለማ ነው ለእኔ የሆነብኝ ማለት ነው። ይሄ ሚዲያ ላይ ወጥቶ ልመና በጣም ከባድ ነው። ግን በጣም የሰሩትን ማየት ከባድ ነው። አቃለሁ። እንዴት ናችሁ? አለ ሰላም